ሌላ መሟላት የሚገባቸው ነገሮች የአላህ ሱብሓነሁ ወተዓላ ጌትነት ማረጋገጥ ነው። እስካሁን የምናወራው ነገር ልብ አድርጉ፣ ኢማን ሙጅመል ውስጥ ነው። በመሃል በመሃል የመጡት ማብራሪያዎች ከዛ ጋር ቀጥታ ግንኙነት ባይኖራቸው ማለት ነው። ሙጅመል የሆነ ኢማን ማለት ምንድን ነው? ተባብለናል። መሰረታዊ የሆነ ማንም ሰው ሊያረጋግጠው የሚገባ ኢማን ነው። ይህ ደግሞ በምንድን ነው የሚረጋገጠው? አላህ ስብሓነሁ ወተዓላ ከሌሎች ለይቶ ማወቅ አለበት ቻይ መሆኑንና መሰረታዊ የሆኑ ማንም ሊስታቸው የሚያገቡ መልካም የሆኑ ባህሪዎችን ሊያውቅ ይገባል። ይህ በሰፊው ይመጣል። ለምሳሌ አንድ ሰው የምስክርነት ቃል ሲሰጥ ስለሚመሰክረው ነገር በተቻለ አቅም ሊያውቅ ይገባል። ለምሳሌ አንድ ሰው ወደ ኢስላም የሚገባበት በር ምንድን ነው ከተባለ አሽሃደታን ነው። ሁለቱ የምስክርነት ቃሎች ናቸው። እነዚህ የምስክርነት ቃሎች የሚረጋገጡትና ይህንን የምስክርነት ቃል የሰጠውን ሰው የሚጠቅሙት መቼ ነው? በዚህ ነገር ላይ እውቀት ሲኖረው ነው። ለምሳሌ አንድ ሰው አሽሃዱ አላ ኢላሃ ኢላላህ ብሎ ሲመሰክር ከአላህ በቀር በእውነት የሚመለክ ማንም የለም የሚለውን የምስክርነት ቃል እሰጣለሁ ብሎ ከመሰከረ በኋላ ሙስሊም እንሆናለን። ዝርዝር ውስጥ የግድ መግባት ላያስፈልገን ይችላል። ግን ከጊዜ በኋላ እንበለና እንደ ምሳሌ የተወሰኑ ዓመታት ወይም ወራት ካለፉ በኋላ ወይም ቀናት ካለፉ በኋላ ይህ ሰው መጥቶ ከሌላ ሰው ጋር ሲያወራ እናዳምጠዋለን። ለምሳሌ ምን ይላል? እኔ ሙስሊም ሆኛለሁ፣ አሽሀዱ አላ ኢላሀ ኢለላህ ማለት እንግዲህ ያው ከአላህ በቀር በእውነት የሚመለክ የለም ማለት ነው፣ ወይም ደግሞ አላህ አንድ ነው ማለት ነው ይላል። ላያቅ ይችላል። አላህ ስብሓነሁ ወተዓላ ጌታ መሆኑን መስክሬያለሁ ይላል። ጠይብ፣ እንግዲህ በአላህ ስለማመን ነው የምናወራው። አሁን አላህ ስብሓነሁ ወተዓላ ማን ነው ተብሎ ሲጠየቅ ለምሳሌ ምን ሊል ይችላል? አላህ ማለት አረቦች ጌታቸውን አላህ ይላሉ፣ እኛ ለምሳሌ ጌታችንን ዒሳ እንላለን ወይም ኢየሱስ። በአረብኛ ቋንቋ አረቦች አላህ ነው የሚሉት ቢል ይሄ ሰው ምንድን ነው የምናውቀው ማለት ነው? እስካሁን ድረስ ለካ ሙስሊም አልነበረም ይሄ ሰው ማለት ነው። አይደለም እንዴ? የሚያመልከው የነበረው ሌላን ነው። ስለዚህ አላህ ሱብሓነሁ ወተዓላ በጌትነት አንድ ሰው ሲቀበል በእሱ አምናለሁ ሲል መጀመሪያ ከሌሎች ፍጡራን ያኒ ከፍጡራን ጠቅለል ባለመልኩ የተለየ ፈጣሪ ነው፣ ጌታ ነው፣ ሀያል ነው። ይህን ነገሮች ሊያረጋግጥ ይገባል ማለት ነው። ለዚህ ነው ሸሃዳ የሚለው ቃል ራሱ ከእውቀት ጋር የተቆራኘ ነው። የማያውቀውን ነገር አንድ ሰው በዛ ጉዳይ ላይ የምስክርነት ቃል መስጠት ስለማይችል ነው። ኢላ መን ሸሂደ ቢልሐቅ ወሁም ያዕለሙን፣ እያወቀ ካልሆነ በስተቀር የምስክርነት ቃሉ ተቀባይነት ፍጹም አይኖረውም ማለት ነው። ይህ መሰረታዊ የሆነ የእምነት መሰረት ላይ እያለን ራሱ አንደኛ አላህ ስብሓነሁ ወተዓላ ጌታ መሆኑን ሁሉ ነገር እንደሚያስተናብር በፍጥረተ ዓለም ውስጥ የሚከሰቱትን ክስተቶች ሁሉ እንደሚቆጣጠር ማወቅ፣ የሁሉ ነገር ባለቤት መሆኑን በእሱ ንብረትና በእሱ ቁጥጥር ስር መሆኑን ማወቅ ይህ ተገቢ ነው ማለት ነው። ከዚህ በፊት እንደተነጋገርነው ይህ ነገር ጠቅለል ባለመልኩ ቁረይሾች ተቀብለውት ነበረ። ግን ተፋሲሉ ስንገባ አንዳንድ ችግር ይኖርባቸዋል። ሁለተኛ ደግሞ ይህን ከተቀበሉ ሌላኛውንም መቀበል ነበረባቸው ማለት ነው። ሁለተኛው አላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያት እንዳሉት ማመን ነው። ይህ ደግሞ የሚረጋገጠው በቁርአንና የመጡትን መልካም ስሞችና ባህሪያት በአጠቃላይ አንድ ሰው ምንም ሳይቀይር አላህ ስብሓነሁ ወተዓላ ባወረደው መልኩ ረሱላ ሰለም ባስተማሩት መልኩ ሰሓቦች ባመኑበት መልኩ ሊያምንበት ይገባል። ይህ ተውሒድ አልአስማ ወሲፋት የሚለው ውስጥ የሚገባ ነገር ነው። ወይም አላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያት እንዳሉት የምናውቅበት ዘርፍ ነው ማለት ነው። ነገር ግን ይህ ዘርፍ ለብቻው ተለይቶ የሚታይ አይደለም። እንዲያውም ባለፈው እንደተናገርነው ተውሂድን ለሶስት ክፍልን ስናይ ለምሳሌ እነዚህ ሶስት ዘርፎች እርስ በርሳቸው የሚያያዙባቸው ነጥቦች አሉ። እንደ ወጥ ተደርጎ መታየት ይችላሉ ማለት ነው። ለምን? የተወሰነውን ያጎደለ ሰው ተውሂድን እንዳጎደለ ይቆጠራል። ታዲያ ግን ይህ አልአስማ ወስፋት የሚባለው የተውሂድ ዘርፍ ሁለቱንም በሌላ ነገር ሩቡብያንም ኡሉህያንም የሚያጠቃልል ነው ማለት ነው። ለምን? ምክንያቱም አላህ ስብሓነሁ ወተዓላ ጌትነቱን ስናረጋግጥ ይሄ የአላህ ስብሓነሁ ወተዓላ መልካም ስሞችና ባህርያት ውስጥ የሚገባ ነገር ነው። እንደዚሁም በሌላ አነጋገር ደግሞ አምልኮ እንደሚገባው ስናረጋግጥ እዚህ ውስጥ የሚጠቃለል ነው ማለት ነው።
በተዘዋዋሪም ይሁን በቀጥታ። ስለዚህ ይህ ነገር ምንድነው? الاسماء والصفات የሚባለው ነገር ምንድነው የሚል ጥያቄ ይነሳ ይችላል። الله سبحانه وتعالى قران ላይ መልካም ስሞች አሉት። ولله الاسماء الحسنى فادعوه بها الله سبحانه وتعالى መልካም ስሞች አሉት በእነዚህ ስሞች ጥሩት ይላል ቁርአን ላይ። አላህ መልካም ስሞች አሉት ተብሎ ሲተረጎም እዚህ ላይ አንድ ማስተዋል የሚገባን ነገር አለ። እሱም الاسماء الحسنى ያለው لم يقل الاسماء الحسنى على لم نمثال حسنى ማለት على وزن فعلى اكبع عربيا لمثال حسن ማለት ጥሩ ማለት ነው ወይ መልካም ማለት ነው። احسن مالتس كذا يتشاله ملكام نجر مالتنا حسنه مالت دمو هي لا سيت ويم دمو لبزو قطر من نتكمنبت نو ازي لي لبزو قطر من نتكمنبت الله بزو سموش سلالت حسنا يميلو دمو ينن نو ميتكم مالتنا لك احسن اندم يبالو مالتنا يتشالو ناتشو الله سبحانه وتعالى لسو لراسو يصدقاتشو سموش انني سموش يتشاله يميهونوت ماشي نو ديركت سموش سيهونو نو በሌላ አነጋገር ምንም ትርጉም የሌላቸው ወይም ደግሞ የሱን ባህር የማይጠቁሙ ሲሆኑ ነው ወይስ ትርጉም ሲኖራቸውና የሚያስተላልፉት መልእክት የሱን ታላቅነትና ኃያልነት የሚጠቁሙ ሲሆኑ ነው? አንደኛ ወይስ ሁለተኛ? ሁለተኛ። እዚህ ነው አላህ ስሙ በአጠቃላይ የሚያስተላልፉት መልእክትና ይዘት አለ። ሁሉም የአላህ ስሞች የሚያስተላልፉት ይዘት አለ። እነዚህ ነው አላህ ስሞች አላህ ሱብሃነሁ ወተዓላ በምን መልኩ እሱ ልንጠራበት እንደሚገባ ይጠቆመን ነው። ولله الاسماء الحسنى فادعوه بها الله سبحانه وتعالى በእነዚህ ስሞች ጠይቁት። በከሌ በከሌ አይደለም የሚተባለው በመልካም ስሞቹ الله سبحانه وتعالى ጥሩ ጠይቁት ይላል። الله سبحانه وتعالى መጥራት ማለት እዚህ ላይ ዱዓ ሲባል ሁለት አይነት ነው ዑለሞች እንደሚያስቀምጡት። ዱዓ ዒባዳ ይባላል አንደኛው፣ ሁለተኛው ደግሞ ايش دعاء المساله. دعاء المساله معناته الله سبحانه وتعالى سنطيق لمثاله بالنذي سموچن طيقوالن يا رحيم ارحمني ويا غفور اغفر لي انذي يالن نطيقالن انت مهاري هونو جيتا يونكو جيتا هوي وانجل يمارلني يالن نطيقوالن اي دعاء المساله يبالال لانه علموچ لثلاث تكفلوتنا دعاء الثناء يميل يسكفالو ذهله الله سبحانه وتعالى ما ودسنا بملكان بحريوچو سن متكس. ሁለተኛ ደግሞ ዱዓኡል ዒባዳ ነው። ዱዓኡል ዒባዳ ማለት አላህ ሱብሓነሁ ወተዓላ እነዚህ ስሞች በጠቀሙት ትርጉም ላይ በመመርኩዝ እሱን ማምለክ ማለት ነው። ለምሳሌ አላህ ሱብሓነሁ ወተዓላ ዓሊም ነው ብለናል፣ አዋቂ ነው። አንተ አዋቂ የሆንክ ጌታ ሆይ እውቀት ስለግሰኝ ብለን ይሄ ዱዓኡል መስአላ ውስጥ ይገባል። ግን እዚህ ላይ ተፈለገበት ምንድነው? አላህ አዋቂ መሆኑን ከተገነዘብን ከሱ እውቀት እንደማንሸሸግ አውቀን እሱ የከለከለውን ነገር መስራት የለብንም ማለት ነው። የትም ብትገባ የትም ጨለማ ውስጥ ብትሆን واذا خلوت بريبه في ظلمه والنفس داعيه الى الطغيان فاستحي من نظر الاله وقل لها ان الذي خلق الظلام يراني. የትም ብትገባ ጨለማ ውስጥ ብትሆን ጉድጓድ ውስጥ ብትገባ አላህ Subhanahu Wa Ta'ala ይመለከታል፣ ያያል፣ ያውቃል የምትሰራው። እንዲያውም አንተ ትረሳለህ፣ ይሰራውን ስራ አላህ Subhanahu Wa Ta'ala ግን አይረሳ። ይሄ እንግዲህ በአላህ Subhanahu Wa Ta'ala ስሞችና ባህሪያት ከማመን ጋር አብሮ የሚመጣ ነገር ነው። ይሄ ዱዓኡል ዒባዳ ይባላል። እንደዚሁም አላህ Subhanahu Wa Ta'ala ለምሳሌ ሰሚ ነው ስንል እሱ የሚያደውን ነገር ብቻ ነው የምንናገረው። ለምን? አላህ ያውቃል የምንናገረውን ነገር ነው። ኢና አላህ ይስሚዑ ተሐውረኩም። ተመልካች ነው ስንልም እንደዚሁ። አላህ ገፉር ነው ስንል እሱን ይቅርታ ለመጠየቅ እንግፋፋለን ማለት ነው ወንጀል ከሰራ። ማንኛውም የአላህ ሱብሓነሁ ወተዓላ ስሞች ወደ አምልኮ በሮች ይገብዙናል። እንደዚሁም ሁሉን ነገር ይሰማል። ስለዚህ ይህ እኛ በመናውቀው ራሱ አላህ ሱብሓነሁ ወተዓላ ይሰማል ሲባል የተለየ እንደሆነ ከፍጥሯን እናረጋግጣለን ማለት ነው። ያያል ሲባልም እንደዚሁ። እኔ ከግድግዳ በኋላ ያለ ነገር ማየት አልችልም። አላህ ሱብሓነሁ ወተዓላ ግን ሁሉን ነገር ይመለከታል። ጨለማም ብርሃንም አላህ ዘንድ ለውጥ የለውም። ይህ ነገር የበለጠ ግልጽ እንዲሆንልን ነው እዚህ ላይ ትንሽ ሰፋ አድርጌ ማውራት የምፈልገው። አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ራሱን የሰየመባቸው ስያሜዎችን እናገኛለን። ለምሳሌ አላህ ሱብሓነሁ ወተዓላ ራሱን ሐይ በሚለው ስም ሰይሟል። አላህ ሐይ ነው አይደለም እንዴ? ወተወከል
على الحي الذي لا يموت نزهم دموس لفطران سيناجر الله راسه من له يخرج ايش يخرج الحي من الميت ويخرج الميت من الحي ሙታን የሆኑ ነገሮች ህይወት ካላቸው ነገሮች ያወጣል ህይወት ያላቸው ነገሮች ከሙታን ያወጣል የሰው ልጅ ህይወት አለው አላህ እንደዚህው hayat አለው ነገር ግን የሰው ህይወት እንደ አላህ Subhanahu ወተዓላ መኖር አይደለም እንደ አላህ hayat አይደለም ማለት ነው አላህ Subhanahu ወተዓላ علم እንዳለው ነግሮናል ሰዎችንም እንደዚህው علم እንዳላቸው ነግሮናል ነገር ግን የሰዎች ህውቀት በጣም የተገደበና ምጥን ነው وما اوتيت من العلم الا قليلا كم سوتش موقت الله اللهم موقت الله يا الله قدكن يتلينا يا لافت النغروج ايرسام الله سبحانه وتعالى يمتت النغروج كلهم دغمو ياقال منم يميسوربت نغير يلا الله سبحانه وتعالى قدم دالو سميع وتملكاش ان الله كان سميعا بصيرا الى سلا سوتش شي نغير الله سبحانه وتعالى الذي هم الا فجعلناه سميعا بصيرا سلا سوفت ترسل نغير سوره الانسان سمينا تملكش ادرقنا الى لكن ليس السميع كالسميع يا الله ما سمعت ده فطران ادله نغيركن كلهم تككلنا بتركم درجه يغنايالو كن بحقيقه ودرجه الا يغنايالو لبادركو انجي الله سبحانه وتعالى السميع وسيبال نعم اهنن قالون ارغاقتن ترغمون بتشا لما تمزز مموكر هي راسه يشال ليلا تنكلنا معناته الله سبحانه وتعالى راس الملك بلو درة والله الذي لا إله إلا هو الملك وقال الملك ائتوني به إلى اللمسة سورة يوسف له وكان وراءهم ملك إهم ملكنا وإهم ملكنا قل إلا إيال يدنيا ملك سلطان نكسنا أنا يا أخيرا نكسنا ويم تقل اللي على هلون مما كتت يا الله نكسنا يتلينا نوكال لزينا أخيرا لي من الملك اليوم سيبال ما نمال سيمست إلا لله الواحد القهار ይሄን እና ይሄን የሚያሰለ ብዙ ነገሮች መምጣት ይችላል አሁን የተከስኩላችሁ ስሞች ናቸው በባህሪም ደረጃ ለምሳሌ አላህ Subhanahu Wa Ta'ala ለራሱ ያረጋግጣቸው ባህሪያት አሉ አላህ Subhanahu Wa Ta'ala ለምሳሌ ሰዎችን ይወዳል ይሄ ውዴታ ያላህ ባህሪ ነው መልካም ይሰሩትን ይወዳል يحبهم አለ ለምሳሌ እዛ ደግሞ ለሰዎችም ይሄን አይነት ባህሪ ያረጋግጣላቸው ግን ይለያል ويحبونه يحبهم ويحبونه كان ليس حب الله عز وجل كحب العباد رضي الله عنهم ورضوا عنه لرسول الله صلى الله عليه وسلم رضا وديتنا صدقه لسوچم بذيو نغيركن ليس رضا الخالق رضا المخلوق اينت بزو اينت يمتتقسو مثال بالقران لاي تذرو يالكم كن اينن سلا رغاغتن ان الذين الله سموچنا بهر سلا رغاغتن كسوچ غير علما مساسلاچنن كزي ناوقال ماله نن سوچ يتوسنوتن يقبلالو نعم إرادة لمسة الله سبحانه وتعالى يفلق الله علم له إن نكبر يتوسنوا بحر وثلاث درسوا دقمو يقوم عنه إيه ستتنو يتوسنوا أنك تكبر عن نسول إلا ونمي مكبر كده تعلق قرآن عند قرآن إسلام عند إسلام كل النقر ملوبه نملك مكبر أسفلق المالثنا يتوسنوا بحر يتكبر يتوسنوا أن نكبر يميله ويميسكيدي هنا من قد أيد الله اندزهم الله سبحانه وتعالى ለራሱ ያረጋግጣቸው ባህሪያት የሱን ታላቅነት እንደሚገልጹና እንደዚሁም ከዚህ ውጭ ያሉ ሰዎች ወይም ፍጡራን ያላቸው ባህሪያትም ከዚህ እንደሚለዩ በምሳሌ ማቅረብ ይቻላል እነዚህን ምሳሌዎች በደንብ ያስተዋለ ሰው እዚህ ጉዳይ ላይ የሚመጣ ችግር ሁሉ ከአምሮ ይወገድለታል ቢኢዝኒላሂ ዐዘ ወጀል አላህ ሱብሃነ ወተዓላ አላየንም ሁላችንም الله سبحانه وتعالى إذا سوكالاً إن الوقت آخر لن ينشل المؤمن وشكوهانا سأل الله يجعلنا منهم سأل الله سبحانه وتعالى دمو يتنقرون نقرود جارو كذا ألفان دمبر متأسان جلب الله دمو أمسايه إلو هنا من اللبس مكيات من دنو سأل عند النقر تألك بالملك ولموك انتي جل عند سو سوست من قرود جبتشانو متكم يمشلو إما بمشاهدته وإما بمشاهدة نظيره وإما خبر صادق سلام النجر زرزر يا لو كثير من نور ويان النجر تلك قدركو سي ملكته ما يتي ميتل كونه مالها وينم دغمو السوني يمثل النجر كايه
ወይንም ደግሞ እውነተኛ የሆነ ሰው ዘርዘር ያለ ነገሮችን ሲነግረው ብቻ ነው። ከነዚህ ውጭ ሌሎች መንገዶች የሉም። አንድ መኪና መግዛት የፈለገ ሰው ለምሳሌ ይህን መኪና መግዛት እፈልጋለሁ ግን እሱን ንገረኝ ይላል። ምን አይነት መኪና ነው ብሎ ይጠይቃል። እንዲህ አይነት ነው፣ ሞዴሉ እንደዚህ ነው፣ ይህን ይመስላል፣ ቀለሙ ይነገረዋል። ግልጽ ነው አይደለም? ይህ ምንድን ነው? ኸበር ሳድቅ። ወይም ደግሞ እችን ትመስላለች ልክ እንደዚህ አይነት ነች ብሎ ያሳየዋል። እሷን የሚመስል መኪና ወይም ደግሞ መኪናው ጋር ወስዶ ያሳየዋል። አለቀ ነገሩ። ከዚህ ውጭ ሌላ መንገድ የለም ማለት ነው። ታዲያ አላህን ስብሓነ ወተዓላ እኛ አላየንም፣ እሱን የሚመስል ደግሞ የለም። ስለ እሱ የተነገረን ደግሞ ነገሮች አሉ። ከዛ ውጭ ድንበር ማለፍ አንችል። ኸበር ሳድቅ አለ ቁርአንና ሐዲስ። ከዚህ ውጭ ሌላ መስካሪ የለንም ስለ አላህ ስብሓነ ወተዓላ። ቁርአን የተናገረውን ነገር እናገራለን፣ ቁርአን ያረጋግጠውን ነገር እናረጋግጣለን። ዝም የተባለውን ነገር ዝም እንላለን። ይህ ነው የእኛ አካሄዳችን ማለት ነው። ታዲያ ይሄ ነገር በጣም ግልጽ እንዲሆንልን ከዚህ ሙቀዲመ በኋላ የምለው ምንድን ነው? አላህ ስብሓነ ወተዓላ ቁርአን ላይ በጀነት ውስጥ ላሉ የተለያዩ መስተንግዶዎች አብራርቶልናል። መጠጦች እንዳሉ፣ የቤቶችን አይነት፣ ይህንና ይህን የመሳሰሉ የተለያዩ ዝርዝሮች አለ ቁርአን ላይ። ግን ጀነትን ያየ ሰው የለም አይደለም እንዴ? ጀነት ውስጥ ያሉት እነዚህ መስተንግዶዎችን ለምሳሌ የሚጠጡትን መጠጦች ብንመለከት አላህ ስብሓነ ወተዓላ ውሃ እንዳለ ነግሮናል። አራት አይነት ነገሮች አሉ ሁላችን የምናውቃቸው። ጀነት ውስጥ ውሃ አለ ያላየ ነው ማለት ነው። ውሃ ማለት ምን ማለት ነው? ጀነት ውስጥ ያለ ውሃ ምንድን ነው? ምናልባት የሆነ በር ነገር ሊሆን ይችላል፣ የጀነት በር፣ ወይም ደግሞ የሚበላ የሆነ ፍሬ ሊሆን ይችላል፣ ወይም የዛፍ ስም ሊሆን ይችላል። አይችልም። ውሃ ማለት ትርጉሙን እናውቃለን ማለት ነው። ይሄ የአኺራ ጉዳይ ነው። ትርጉሙን እናውቀዋለን። ነገር ግን ከዱንያ ውሃ ጋር ይመሳሰላል? አይመሳሰልም። ሸታ ያ የአኺራ ጉዳይ ነው። አላየ ነው። የላየ ነው። ምሳሌ ዑለማዎች የሚያመጡት ያለ ምክንያት አይደለም። ሌላ ምሳሌ መምጣት ይቻላል። ይህም ገይብ ነው ማለት ነው። ነገር ግን ውሃ መሆኑን እንቀበላለን አይደለም እንዴ? ካልተቀበልን ቁርአንን አልተቀበልም እንደማለት ነው። ግን በሁለቱ መካከል ምንም መመሳሰል የለም። ዱንያ ውስጥ ኸምር አለ፣ አኺራ ውስጥ አለ። ነዓም ኸምር አለ። የዱንያና የአኺራ ኸምር አንድ ነው? አይገናኝም። ሱብሃንአላህ። የዱንያ ኸምር ሽታውም ጣዕሙ ራሱ አያስደርስም። ሰው እንዴት እንደሚጠጣው ማን አድሪ። ሰላላሁ ሰላመቱ ወልዓፊያ። የአኺራ ግን የተለየ ነው፣ ይጣፍጣል። ወኸምሪ ለዘት ልሻሪቢን طيب ታዲያ እንደዚህ ካለን እኮ የአኺራን ጉዳይ ከዱንያ ጉዳይ ጋር እያመሳሰልን ነውና ይሄን አንቀበልም ብንል ተቀባይነት ይኖራል አባባላችን? አይኖረውም። አይደለም እንዴ? ይሄም ውሃ ነው፣ ይሄም ውሃ ነው፣ ይሄም ኸምር ነው፣ ይሄም ኸምር ነው። ነገር ግን በሁለቱ መካከል ያለው ልዩነት እጅግ በጣም ሰፊ ነው ማለት ነው። ለዚህ ነው አብዱላህ ኢብኑ አባስ ምን ይላል? ليس في الدنيا مما في الجنه الا الاسماء. በዱንያ ውስጥ ጀነት ውስጥ ካሉ ነገሮች ያለው ስም ብቻ ነው ይላል። ሌላ ነገር የለም። በስም ነው የሚመሳሰሉት። በስም ነው መመሰሰሉ ሲባል ግን በማዕና አይገናኙም ማለት አይደለም። ማዕናው የታወቀ ነው፣ ግን በስም ደረጃ ይገናኛሉ። ይሄ ከዱንያና ከአኺራ መጠጥ ጋር ብቻ የተያዘ አይደለም፣ ሁሉም ነገር እኮ ነው። ለምሳሌ እውቀት ሲባል በአእምሯችን የሚመጣብን የምን እውቀት ነው? የሰው እውቀት ሊሆን ይችላል፣ የፈጣሪ እውቀት፣ መላእክቶችም አሉ። ይሄን ነገር አልገደብኩትም። የሚገደበው ግን በሚታየው ገሃድ ዓለም ላይ ብቻ ነው። በአእምሮ ውስጥ የምናስበው ሐሳብ የተገደበ አይደለም። ይህን ማስተዋል ያስፈልጋል። የተገደበም ስላልሆነ ሊመሳሰል አይችልም ማለት ነው። ግን መሰረታዊ በሆነ ትርጉም ይገናኛሉ። ቃሉ ትርጉም አለውና፣ አለበለዚያ ግን ቃሉን አልተቀበልነውም ማለት ነው። ለዚህ ነው ይህ ትልቅ እውነታ የተሰወረባቸው አንዳንድ ሰዎች ልክ የአላህን ባህሪያት አንቀበልም እንዳሉትና ሌላ ትርጉም እንደሰጡት ሁሉ እነዚህንም የጀነት ጸጋዎችን ሌላ ትርጉም የሰጡ ሰዎች አሉ። ጀነት ውስጥ ይሄን የሚመስል የሚጣፍጥ መጠጥ አለ ሲባል ሌላ ትርጉም ይሰጡታል። እዚህ ዱንያ ውስጥ የምታገኘው ጥፍጥና የኑሮ መስተካከል ተድላ ነው ብሎ የሚፈስሩት ሊኖሩ ይችላል። ሌሎችንም ነገሮች እንደዚሁ ማለት ነው። በዚህ መልኩ ትርጉም ይሰጡታል። እነዚህ ሰዎች የጀነትን ጸጋ አልተቀበሉም ማለት ነው። እነዚህም ሰዎች የአላህን ስሞችና ባህሪያት አልተቀበሉም ማለት ነው። ሁለቱም የሚያገናኛቸው ነገሮች አሉ። ስለዚህ የአላህ ስብሓነሁ ወተዓላ ስሞችና ባህሪያትን በተመለከተ እንዲሁ ልናውቀው የሚገባው
ነገር ምንድነው አላህ Subhanahu Ta'ala ስለራሱ የተናገረው ነገር ማጽደቅ ይሄ እሱን ከፈጠራን ጋር መመሳሰል ጋር አይገናኝም ይሄን ታውቅ የሚገባ እውነታ ነው አለበለዚያ ግን ሰዎችን ከሰዎች ጋር ወይም ፍጥራንን ከፍጥራን ጋር ራሱ ልናመሳስል ነው ማለት ነው መላእክቶች ክንፍ አላቸው አይደለ الحمد لله فاطر السماوات والارض جاعل الملائكه رسلا ولي اجنح كيف قالاتهم مالات الملائكه طيب وفوتهم كيف قالاتهم አይደለም አውሮፕላንም እንደውም كيف قالا ስለዚህ الملائكه يتكبروا باروች ናቸው بالعباد مكرمون يتكبروا ናቸውና الناسን ከፍጥራን ጋራ ወይም ከሌላ ግኡስ ከሆነ አካል ካሮፕላን ጋር እንዴት እናመሳሰላለን ብለን አላህ የሰጣቸውን ክንፍ ልንሰልባቸው እንችላለን አላህ ራግጠላቸውን ክንፈኛ ውድቅ ልናድርገው አንችልም ይሄ መመሳሰል አይደለም ረሱላህ ሰለላሁ ዐለይሂ ጅብሪል ሲያወሩ ከማጃ ፊ ሰሂህ 600 ክንፍ አለው ብለዋል ራአይተ ጅብሪል ወለሁ 600 جناح ረሱላህ ሰለላሁ ሁለት ጊዜ አላህ ስማታ እንደፈጠረው ጅብሪልን አይተውታል ማለት በሰው ተመስሎ አይደለም ማለት ነው ሁለት ጊዜ አዩት በትክክል ملكنا يتوتر 600 كنفوتش አሉ ታሉ ብዙ አይነት ምሳሌዎች ማምጣት ይቻላል ማለት ስለዚህ ስለ አላህ Subhanahu Ta'ala የተናገሩትን ረሱላህ ሰለም እንዲሁ መቀበል ይገድ ነው ማለት ነው እኛ አላህ Subhanahu Ta'ala ከፍጥራኖች ማመሳሰል የለብንም ብለን እንደምንናገረው ሁሉ ደግሞ አላህ ራሱ ያረጋግጣቸው መልካም ባህሪያት ደግሞ ውድቅ ማድረግ የለብንም የሚለው ይተረጋግጥ ሊሆን ይገባል እኛ ዘንድ ሁለቱንም ነገሮች ልንርቅ ይገባል ወደ ግራም ወደ ቀኝ ጥመት ውስጥ መዘፈቅ አያስፈልግም ማለት ስለዚህ ተቀበል ባለመልኩ በአላህ Subhanahu Wa Ta'ala ባህሪያትና ስሞች ማመን ሲባል እሱ የጠቀሳቸው መልካም ስሞችና ባህሪያት ማመን ማለት ነው መቀበል ሌላው አላህ Subhanahu Wa Ta'ala አምላክ መሆኑንና አምልኮ ባጠቃላይ ለሱ እንጂ ሌላ የማይገባ መሆኑን ማረጋገጥ ይሄ ከተግባር ጋር የተያያዘ ነው ሁላችንም እነዚህን የእምነት ዘርፎች ካላሟላን በአላህ Subhanahu Wa Ta'ala ማመናችን ያጠራጥራል ማለት ነው ታዲያ በአላህ Subhanahu Wa Ta'ala ማመን ማለት ቅልል ባለመልኩ ካየነው ይህንን ይመስላል ይህ የእሱን ጌትነት መረጋገጥ ፈጣሪነቱን ማወቅና የመሳሰሉትን ነገሮች ማንኛውም ሙስሊም ሊቀበላቸው ይገባል አለበለዚያ ግን መጀመሪያ የሚሰጠው ምስክርነት ቃልን ተቀባይነት አይኖረውም ማለት ነው ጌታውን ያላወቀ ሰው ምን አወቀ ይባላል ዘርዘር ባለመልኩ ግን ሰዎች ይበላለጣሉ ብዙ ነገሮችን የሚያቅ የአላህ Subhanahu Ta'ala ትእዛዛት የሚያቅና የሚያከብር የከለከለውን ነገር አውቆ የሚርቅ ይህ በአላህ Subhanahu Ta'ala ያለው እምነት የጨመረ ነው ማለት ለምን እምነት ሲባል በልብ ውስጥ ታምቆ የሚቀር ነገር አይደለም በስብእናችን ላይ እንጸባረቀ በተግባራችን ላይ እንደዚህ ጎልቶ ይታያል ይህ የእምነት ዘርፍ ሰዎች ይበላለጡበታል ማለት ነው ዓለሞች ያላቸው እምነት እንደሌላው አይደለም ይህ ደግሞ እምነት ከእውቀት ጋር የተ ቁርአኛ ነው ይሄ እውቀት ደግሞ እንደዚሁ እምነትን ያጠነክራል ሁለቱ የተያዙ ነገሮች ናቸው ለአላህ ለን ፍራቻ ደግሞ ይጨምርልናል ማለት ነው ለምዚህ ነው አላህ Subhanahu Ta'ala ዓለሞች ከሌላው የበለጠ ፍራቻ እንዳላቸው ይጥቀሰልን ማለት እንማ ይخشላህ ሚን ኢባዲሂ አልዑለማ እውቀት ስላላቸው አላህን የበለጠ ፈሩት ሃያል መሆኑን ተገነዘቡ ቻይ መሆኑን አወቁ ይሄ ግን እውቀት በዝርዝር ራስና ሰዎች ይበላልጡበታል እኔ ያለኝ እውቀትና ከሌ ያለው እውቀት አንድ ላይ ሆነ ይችላል ሌሎች ሰዎች ደግሞ እንደዚሁ ከታዩ እውቀታቸው ይለያያል ይሄ ደግሞ እምነትን ያወርሳቸዋል ማለት ነው ስለዚህ ጥቅልል ባለመልኩ በአላህ Subhanahu Wa Ta'ala ማመን ሲባል ብዙ ነገሮችን ያዘለ ነው ቅርንጫፎችም አሉት ሌሎች አርካኖችን سنመለከት ለምሳሌ በመላእክቶች ማመን እንደዚሁም ደግሞ በመልእክተኞች ማመን ሲባል እነዚህ ነገሮች እርስ በርሳቸው የተያዙ ናቸው መሰረቱ ደግሞ በአላህ ማመን በአላህ Subhanahu Wa Ta'ala እንደላመነ ይቆጠራል በመልእክተኞች ካላመነ ለምን በአላህ ማመን ሲባል እሱ የተናገረውን መቀበል እዚህ ውስጥ ይገባል በቁርአን ላይ ያስተላለፋቸውን መልእክት አምኖ መቀበል እዚህ ውስጥ ይገባል ብዙ ነገሮች እዚህ ውስጥ ይጠቃላሉ ማለት ነው ስለዚህ በአላህ ማመን ሲባል ምናልባት በጣም አጭር የሆነ አምኛለሁ ተብሎ ብቻ በቃል ደረጃ ተነግሮ የሚታለፍበት መስክ አድርገን እናስቡ አይገባ ሰፊ ነው ማለት ነው ይሄን እምነቱን እያንዳንዱ ሰው በየጊዜው ሊያድስና ሊያጠናክር ይገባል አንድ ሰው በዚህ ህይወት ላይ ያለው እንግዲህ ትልቁ ሀብቱ እምነት ነውና ይሄን እምነቱን ከሚያጓድልበት ነገር ራሱን ነጻ ሊያደርግ ይገባል ይህ በእውቀትና በመልካም ተግባር ነው የሚጠናከረው ሁለቱ አንድ ላይ ካልተቆራኙ
يسو امنتم امنت ايبالم كولتو عنده كغدله يا بغدله لك انغدي يالو امنتنا الله زند يالو قربيتا يقنسنا يغدله يهدل معناتنا سلهونم كلاتنم الله سبحانه وتعالى عزيزنا لما فسن يكلكلون نغير دمو لمكلكل منسات يغدنا ايه نو امنت معنات تكبار مزي وسط يغبال اما مال قول وعملنا تكبر راسه امنت يميبال سم تسي بزي سم تسيمون نغني للقران لا مالتنا اي الاعمال احب الى الله تبارك وتعالى كما جاء في الصحيحين رسول الله صلى الله عليه وسلم ايمان بالله ورسوله باللهنا بملكتنا وما منالو يتطيقوت سله تكبارو لبادركو اي الاعمال تبرون يتطيقوت بتكارانيوم امنت تكبر تبرال قدم تكبر امنت نبر يتبالو እንደዚህም በተቃራኒው ነገር ሐዲስ ወፍት አብዱል ቀይስ ተብት ሰሂህ ሐዲስ ኢብኑ አባስ ረሱላሁ ዐለይሂ ወሰለም ስለ ኢማን ሲጠይቋቸው እነዚህ ሰዎች ምን ብለው መለሱላቸው ያላህ መልእክተኛ ስለ ኢማን ይጠይቋቸው ልባድርኩ እንግዲህ ምን ብለው መለሱ አንተ ኡሚነ ቢላህ መላእክተን ያሏቸው እዚህ ላይ አይደለም ሸሃደተ አላ ኢላሀ ኢላላህ ወአነ ሙሐመደ ረሱላሁ ወኢቃሚ ሰላ ተመልከ ወኢታኢ ዘካ ኢላ አኺሪሂ ማለት ነው በሰላት በዘካ ግልጽ የሆኑ ሰዎች የሚተግብሯቸውን መልካም ተግብራት በመተግበር አብራሩት በዚህ መልኩ ፈስተሩት ማለት ነው አላህ መልእክተኛ ስለዚህ ኢማንና ተግባር ተለይተው የሚታዩ ነገሮች እንዳይመስሉ ይሄን ማወቅ ያስፈልጋል ኢንሻአላህ አላህ Subhanahu Wa Ta'ala በስማነው የምንጠቀም ያድርገን صلى الله وسلم وبارك على عبده ورسوله صلى الله وسلم وبارك على عبده ورسوله صلى الله وسلم وبارك على عبده ورسوله صلى الله وسلم وبارك على عبده ورسوله.